ቀጣዩን ተከምስከብልኝ ሰላም ነው ልጅ እንዴት ነህ እንዴት ነው ወይዘሮ ዝናሽ ከኒዳኔ እሺ አሁን ምን እንደምሰማት እንገርም እግሬ ነው በቃ ቁልጭም ሚያ ቁርጥም ጥምጥም ጥምጥም ይበላኝ ማረኛል ወደ ላይ አውጣ ቁርጥም ጥምጥም ጥምጥም ያረኛል ያው ይበላኛል ምንም ለውጥ አላመጣም ችግሩ ከውስጡ ነው ከውስጡ ነው ችግሩ ስንት ጊዜ ሆነስ ማረኛ ያውቅም ልጅ እሺ ሌላ የሚያሞት ነገር አለ ራሴንም ያዞረኛል ያዞረኛል ባለፈው ጉድ ሊያረገኝ ለቅሶ ቤት ቁጭ ብዬለ ፍለፍሲ ደሞ ጋሽንበሪ ቁጭ ብለውላል ያሽኮረመሙ ነው እንግዲ አጻላ ለቅስ ብትገላለው ዞር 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 አረገኝ ፍለፍሲ አስካለች ደሞ አልሽ ከጎናቸው ነበርች እናዚህ ሎድቅ ነበር መነጋገር አይንታ ነበር አስካለች በቃ ይሄን ቋጥር እንዲብ ይቀርብ ልጅኮ አይዞት ማዘር ምንም አይሆንም በሽታ በጣም ቀላል ነው ታይፎይድ ነው ታይፎይድ ነው ሜዳይች አዝልሎታለሁ እሺ ጉድ አርጎይ ነበርኩ ጋሽንበሪ አስካልች ነው ቀጥል እንዳልሽ ፍቅሬ በዚህ ዓለም ላይ ያለኝ ሁሉ ያንቺ ነው ህይወቴ ራስዎ ያንቺ ነው እሺ እኔ ያላንቺ መኖር በፍጹም አልችልም ይሄ ዓለም ዓለም ነው እንዲያላንቺ ኦድሻል በቃኝ በቃኝ እኔ ባንቺ ምክንያት መንከራታት በቃኝ ይሄን ዓለም ጠላሁት ባንቺ ባልተፈጠርኩ ይያልኩ ነው ንብረቴን ሁሉ ፈልጋለሁ ንብረቴን ይያንዳንዷን ንብረቴን ባለፈው ወሰድኩት አለ ሳስተውስ ቤት የረስተውት ብዙ ቃል ጣሳውት አለ ጣሳይስ ባለፈው የመጣው ታስ ትሪው ከቤት ከናቴ ቤት ያመጣው ማንቆርቆሪያ ይያንዳንዱ ነው ፈልጋው ትራስል ብሳምጥቻለሁ አንሶላ ሌላ ምን እንዲ ይዝነው ስማኔ አጀማቁ ተወጣጥን ድሩት ቲቲ ቲቲ ተዛለች በኋላም ተቀመጠው ቲቲማ ወጨልቻ አዴ አው ድሮ ምግሊዘኛ ታበዛ ነበር በጣም ተስተካክለው አው እንትናስ ቆይ ረጅሙ አይቺ ሳባ ረጅሙ ጻጉራ የሚያብረው ሞዴል ሆነቻ አላቀ ልጅ ድሮ ማረባበዱ አስተካክለው ሳባ እንትናስ ማኑ ወልዳ ፍራሽ ይሄ ዋላ ቢቀመጠው እሱ አክቲቪስት ሆኖ አላቀ ልጅ አድሮ ካላሰለፍኳት እንዴ ይገነው እንትናስ ኤልሲ ኤልሲ አይ ኤልሲ ማገባች አገባች እሳቅ ይበላት ይበላት እንደ ስራ ቆነ ይበላት ድሮ መስዋክፉ ነበረች እሷ ጥሩ አለ አ ይበላት ሰላም ጌጤ ነኝ ወንዶች ጉዶነናል ወንዶች እያያችሁ ነው እንደዚህ ያረጉ በቃ እኔ ራሱ በእውነት 87 ወንድ ነኝ ለከፈኝ ይሄው ማንንም እንዳለ መላጦች ናቸው ሴቶች እዩት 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 ወይኔ ጉዴ ፈዳ እዩት ወይኔ ወይኔ ወይ እንደዛ እና እንዳታምኑ ማንንም ሴት በቃ አልኳችሁ ኤቭሪቲንግ መላጦች ናቸው ማንንም በጸጉሯ መተማመን የለችም እኔ ማስተላለፍ ያለው ወንዶች ከዚህ በኋላ እንዲበርብራችሁ ጎርጉራችሁ ምናምን አጣሩ ሁሉም እንደኔ መላጦች ናቸው አዎ በቃ እሰይ አስተዳደፍኩልሽ ጉድሽ ወነዘን ነው ወንድሜ እኛ ለፍተን ኤዲት አርገን ብዙ ሰርተን ማይለን የለም አንተ ግን ምንም ነገር ብታወራ ብዙ ላይክ ተሰበስባለን ያለኝ በኔና በሌሎች ሰዎች መካከል ያለው ልዩነት ልንገርልህ አስረዳ ሰዎች እኔ ስራዬን አይደለም ይወዱልኝ እኔን ነው ፐርሰናሊቲዬን ነው ውስጠቴን እኔነቴን ነው ይገርመኛል ባስነጥስ 30 ኬ ይገባል ብዬ ባወራ 40 ኬ 50 ኬ ላይ ይገባል አሁን ይሄ ቪዲዮ 30 ኬ ይገባል በሁለት ቀን ውስጥ ታያለ አንዳንድ ጊዜ ነው ወደ እግዚአብሔር ጸጋ እግዚአብሔር ስጦታ ነው ሽምል ላርግ በቃ ይወዱኛል They like me. I like them back. እና please በእናታችሁ በቃ እኔ ሞዳይሽ እሺ ሰላም ምን ላርገሽ ምን ላርገለሽ ለማት ፈልጌ ነው ዛሬ ከሰዓት ጥፍሬ ለመሰራት ቡክ ለማድረግ ፈልጌ ነበር ከሰዓት እንኳን ወርፍ አለብን ለካል ሆነ ነገ ማድረግ እችላለሁ ነገ ወርፍ አለብን እሺ ከነገ ወዲያ ወዲያ የዛኔ ወርፍ አለብን እሺ የሚቀጥለው ሳምንት የዛኔ ወርፍ አለብን እሺ የሚቀጥለው ወርስ የዛኔ ወርፍ አለብን የዛሬ አመት ግን ቦታ አለ
ማነሻ አበባና ቻባይን ኮስ ከመጥኩ በታጣውት ወና ቻባይ ትሻል እንዴ? ምናል አበባ የሆይ ለምለም ታላግጣን እንዴ? አበባ የሆይ ለምለም አረ ለምለም ለምለም አበባ ሆነ ላይ ሚከይ ሽን ተመሽናል ድስሲ አቻ ይጣጣም ሽትሩ አውቀሽ ነው ሽንት እንደ ጣጩ አገበን እሺ ሰላም ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ብዙ ጊዜ እንዴት ነው እንደዚህ በቃ በጣም ሼፕ የሆንሽው ምናምን ላላችሁኝ ያው መልሱ ለነግራችሁ ነው። ብዙ ጊዜ እኔ ስጋ አልበላም በጣም ለቀራሴን መጣበቀው እና ቬጀቴሪያን ምናምን ነው እንኳን እና በቃ እንደዚህ ሼፕ የሆንኩት ነው እንደዚህ ስጋ ምናምን አልበላም። በስመ አብ ወልደ መንፈስ ቅዱስ ከፋት ነገር ስጋ አልበላም ዘርዘርዛ ስጋ አልበላም ደሽ እና ከፋት ነገር ራሴን ጠብቃለሁ። እና የበላሽበትን እንኳን አንስተሽ ብሎ ነው የምታወሪው? እመቤቴን ያው ቅቅል በልታ በዚህ ሙሉ በኢየሱስ ስምሪሚያሰርዝሮኝ እንድምትነግሪያቸው የሚያምኑ ልጆች እና ይሮስማ እንደዚህ አይነት ውሸት ግን ያስጠላል። ማርያምን እጄን አበላሸሽው ስታስጠይ አንድ እንኳን ብጠረጠር ብትፈቅጂልኝ ማን ነው? ውጣ! ማን ነው? ሰብራ ነው ውጣ! ማን ነው? ማን ነው? ፌደራል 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 ብራዛ ይስኗ አማንስ አሉልሽ አቡብሮይ ሰማግል አቡ አንድ ጥያቄ ሲስተር ጠይቀኝ ምናምን ብላ ስጠይቀኝ ግራ ገባኝ። ለአንድ ጥያቄ ልጠይቅሽ መንሽ ብሩ አያሳስብ ጠይቅ። አረ ብራ እቺቱ ምን ነበር እኔ ረስቼዋለሁ እቺቱ ምንድነው ብላ ጠይቀች። አዲ አቺ እስካሁን እቺቱ አጣቂም አላ አቺ ታስቃለች እንዴ ብሮ? መንሽ ካውከ ምን አነግረኝ ለምን ዝም ብለ ትስቃለህ? ቺ አቺ እቺቱ ወተር ነዋ እቺቱ ወተር ነዋ። እሺ ዋን እቺቱ ፕላስ ዋን እቺቱስ ምንድነው? እሺ አራቺ አራ ገርሚ ልጅ ነሽ አንቺ። አዴ ሁለሌ ትሮዋ ኤን ፊት አለዩ ፊት ለፊት እኮ ነው የሚሉኝ ማይ ሴቶቹ። ኤን ፊት አለዩ ፊት ለፊት ይለኛል ሴቶቹ። የታባታቸው አረ በስመ አብ የታባታቸው መላጣ ይመቻቸው ምን አገባቸው ምን አገባቸው እኮ ተሱ ምን ከይራላቸው ምን አገባቸው። ያንቻለኝ
ምን ያህል እንደማታውቁ በጣም ተነግረ ይበልጥ። አረ የኔ ነው የሚበልጠው። አረ ከኔ ይበልጥ በጣም እኮ ነው። አረ የኔ ነው የሚበልጠው። ሴትዮ እንዴ ከረበትልሻለሁ ላኩ ላንቺ ስል። አረ የኔ ነው የሚበልጠው። እኔ ላንተ ማለው ነገር የለም። አንቺ አይገባሽም እንዴ ሲነገርሽ አሰሚም። የኔ ነው የሚበልጠው አልኩሽ እንዴ? ግን እኮ የኔ ነው የሚበልጠው አልኩሽ እንዴ? አንቺ ምንድን ነው የምትይው? የኔ ነው የሚበልጠው ነው ምን የኔ ነው የሚበልጥ። ታሚን ታኛለሽ። አሃ ዴይ ባላንዴ ዴይ ባላንዴ ዴይ ባላንዴ ዴይ ባላንዴ ዴይ ጀመርኩኝ አውርቼ ተቀበለኝ በዴ አዛጋ ቁጭ በላ ወይኔ አኮረፈች እንዴ ዴይ ባላንዴ ዴይ ባላንዴ ዴይ ባላንዴ